ሰላም ወንድሜ ብሩክ፣ እንዴት ሰነበትክ? ሰላም ሰነበትክ? ቤተሰብ ሁሉ አማን ነው? እግዚአብሔር ይመስገን እኛ ደህና ነን። ክብር ይስፋ ለመድኃኔዓለም። ምስጋና ይግባ ለድንግል ማርያም እናታችን፣ ቅዱሳን ሰማዕታት ምስጋና ይግባቸው። ሁላችንም ሰላም ነን። አንድ ምስክርነት ለመስጠት ነበር ያየሁትኝም በስድስት ለሰባት አጥቢያ ነው እና ለስላሴዎች ዝክር የምንሰክርበት ቀን ነበረ እና አይቼ ህልሙን ዝም ብዬ ነበረ። ኋላም ለእህቶቼም ስነግራቸው ብትናገሪ ጥሩ ነው አሉኝ። ለምን ወደ ኋላ እንዳልኩ እንግዲህ አላውቅም። ለራሴም አንተም ደግሞ ባለፈው ስትናገር እንግዲህ መክፈልማችሁ እንደ ምስክርነት ከሆነ መጥታችሁ እንትን በሉ ተናገሩ ስላልክ እንግዲህ እግዚአብሔር በፈቀደ በወደደ ያየሁትን እናገራለሁ። እሱም ምንድን ነው ደጅ የቆምኩ ይመስለኛል እና ብዙ ሰዎች ወዲያ ወዲህ ይረማመዳሉ፣ ይሄዳሉ። ቀን ነው ከሰዓት በኋላ ይመስለኛል ቆም ያለሁኝ፣ እንደ መሀል ላይ የቆምኩ ይመስለኛል እኔ እና ሰዎች ወዲያ ወዲህ ይላሉ። ልጅ ያለች ይመስለኛል በስተቀኝ ታላቅ እህቴ ከፊት ለፊት ራቅ ብላ ቆማለች እና ፀሐይ ነገር ይታየኛል፣ የፈሳት ፀሐይ ነገር ይታየኛል እና በስተ የሆነ ነገር በስተቀኝ ከላይ እንደ አውሮፕላን የሚመጣ ይመስለኝ እና ቀና ብያለሁ። በኋላ ጀት ደግሞ ጥቁር ጀት ይመስለኛል፣ ይሄ ከራዳር ውጭ የሚበር ጀት አለ እና በጣም በቃ እየበረረ ይመጣል። ስማ ምንድን ነው ይሄ? ትኩር ብዬ ሳየው እንደሱ ይመስለኛል። በኋላ እየወረደ እየወረደ እንደው በስተ ምስራቅ በኩል በሰሜን እና በምስራቅ መካከል ነው የሚመጣው እና እየወረደ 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 ይመጣል። ኧረ ውይ ሰዓቱ ደረሰ፣ ሰዓቱ ደረሰ፣ በቃ ሊወርዱ ነው፣ ሰዓቱ ደርሷል እላለሁኝ። ከዛ ይወርድና እንደው ከፊታችን አልፎ እህቴ ያለችበትንም ቦታ አልፎ ይከሰከሳል። ሲከሰከስ አውሮፕላን አይደለም፣ ለካስ የተገጣጠሙ ፍጥረታቶች ናቸው። አንድ አይነት ፍጥረቶች፣ የሚያስፈሩ ፍጥረቶች፣ የእጃችንን የሌባ ጣት የሚያካክሉ እጅ እግር ያላቸው እንደ ትል ይመስላሉ። ትልልቅ ትል ቆምቦርስ የሚባል ትል አለ፣ እሱም ይመስላሉ እና ግን አንቴና አላቸው ደግሞ እንደ ቀንድ አውጣ አንቴና አላቸው እና እንደው በጣም በብዙ ዓለም ላይ ያለ በተባለ ከለር ከለር አላቸው። እያንዳንዳቸው ለየብቻቸው የተለያየ ከለር አላቸው እና እንደው እንደ ቆሎ እንደው በጣም በተውር ብትል ይላሉ። በሚሊዮን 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 የሚቆጠሩ እንደው አንድ የዛኔ ግዙፍ ያህል አውሮፕላን ጀት የሚያክል በአንድ ላይ አንድ መስሎ መጥተው በኋላ ግን ሲከሰከስ እንደው ይብትን ይላሉ። ከዛ ሲበተኑ እግዚኦ መሐር ቆሜ፣ እግዚኦ መሐርነ ክርስቶስ፣ እግዚኦ መሐርነ ክርስቶስ፣ እግዚኦ መሐርነ ክርስቶስ፣ ሰር ደረሰ ሰዓቱ፣ ወረዱ፣ ግቡ ወደ ቤት እላለሁ። ሰዎቹን ግቡ ወደ ቤት፣ ግቡ ወደ ቤት እና እሮጣለሁ ወደ ቤቴ። እንደው አንድ አምስት ስድስት እርምጃ በሩ ተከፍቶ ይታየኛል። እንደው አስፋልት ዳርም ይመስለኛል፣ እንደው ወለል ያለ ሜዳ ነገር፣ እንደው አስፋ መሬቱ እንደ አስፋልት ነገር ነው እና በሩ ተከፍቷል እና ወደዛ ውስጥ ስገባ እህቴም ትገባለች፣ ልጄም ትገባለች፣ እኔም እገባለሁ እና የገባንበት ቤት በጀርባው በኩል በኋላው መስኮቱ ተዘጋግቷል። በፊቱ ግን በሩ ወከክ ብሎ እንደተከፈተ ነው። እንደ ከላይ እስከታች በሩ ረጅም ነው፣ ግን አልተዘጋም፣ አልተዘጋም። እንደ እንደተከፈተ ወከክ እንዳለ ነው እና ገብቼ የሆነ ጥግ ቦታ እንደ ምሰሶ ነገር ጋር ተደግፌ እቆማለሁ። እህቴም ገብታ ቁጢጥ ትላለች፣ ታላቅ እህቴ እና በፍርሃት እየተንቀጠቀጠች ነው ቁጢጥ ያለችው። ልጅም ብቻ እንደገባች አስታውሳለሁ ግን አላያትም። ከዛ ተናግሬያለሁ፣ ሰዓቱ ደርሶ ነው ተናግሬያለሁ ብላል ነው። እነዛ የተበተኑት ፍጥረታቶች በተከፈተላቸው በርና መስኮት ይገባሉ፣ ይገባሉ፣ ባገኙት በርና መስኮት ይገባሉ፣ ሰው ላይ ያርፋሉ። በኋላ ተናግሬያለሁ ቀኑ ደረሰ ብዬ ቀና ስል አንዱ ያ ፍጡር እንትን ትል የሚመስለው ነገር መጥቶ በቤቴ በበሩ አናት በስተግራ በኩል ላይ ይለጠፋል። ይለጠፍና አይገባም። ተናግሬያለሁ፣ ምልክቱ ያለበት ቤት ላይ በምንም አይነት አይገቡም። በሩ ክፍት እንኳን ሆኖ አይገቡም። በሩ እንኳን ተከፍቶ አይገቡም። አይገባም። በቃ ያያል፣ ወደ ውስጥ ያያል እንጂ አይገባም። ተለጠፈ። በሩ ግን ወከክ ብሎ እንደተከፈተ ነው።
ያገኙት ላይ ሰው ላይ ሲያርፉ በየቤቱ ሲገቡ በየመስኮቱ ሲገቡ እኔ ቆም ያለሁኝ አልነገርኩሽም እንግዲህ እህቴ እንደዚህ ስለ ኢትዮጵያ ዓለም ብርሃን ነግሬያት ያው ስላልተቀበሉት ኢትዮጵያ ኦርቶዶክስ ተዋህዶ ቤዥነች ግን ያው ማህበሩን ስላላመኑበት ብዙም አልተቀበለችም እና ምናልባት ለእሷም ሊሆን ይችላል አላውቅም እና ብቻ ትንቀጠቀጣለች ስር ሆና ተናግሬ አልነበርም ተናግሬ ያለሁኝ ምልክቱ ያለበት ቤት ውስጥ አይገቡም በሩ እንኳን እንደዚህ ተከፍቶ ኃይል የላቸውም በቃ አይገቡም አይችሉም እያልኩኝ ቆሜ እያየሁ ወደ ውጭ ቆሜ ወደ ውጭ ያለው በሬ ወከክ ብሎ ተከፍቶ የፀሐይ ብርሃን ወደ ውስጥ ይገባል። እኔ እንደ ቆምኩኝ ሰው እንደ ተተራመሰ በውጭ እንደዚህ ሆኖ ባነንኩኝ እና ስላሴዎች ተአምራቸው ብዙ ነው። የተገባልን ቃል ኪዳን ቀላልም አይደለም፣ ማነው ሀሰትም አይደለም። ወንድሞቻችን አሁን የመሰከሩት ከእኔ በፊት የመሰከሩት ወንድሞቼ የእነሱ ያው በግልጽ ማስቀምጦታል። በእውን እነሱ ከጦርነቱ ከምኑ ከምኑ እንዴት እንደወጡና እግዚአብሔር በብዙ ነገር በብዙ መንገድ ያሳየኛል፣ በብዙ መንገድ ይነግረኛል እና እንደዚህ እያደረገ ክብረ ምስጋና ለሱ ይሁን። ሳይገባን ኃጢአታችን በዝቶ በደላችን በዝቶ ባስከፋ ነው ቁጥር በበደል ነው ቁጥር ግን ክብሩን እየጨመረ ኃይሉን እየገለጸ የሚኖር አምላክ ክብር ምስጋና ለሱ ይሁን። ክብር ምስጋና ለድንግል ማርያም ለእናቱ ሶርያና እናቴ አብትን የተረድኤት መፍቅሪታ አጣንም እግዚአብሔር መልተ ጸጋምንተ ክቡር ክብር ምስጋና ለሱ ይሁን። ለቅዱሳን ሰማዕት ለሚጠብቁ ምልጃቸው ላልተለየለ ለሱ ይሁን። ምስክሬ እንግዲህ ሰው ከመለሰ የሚጠራጠሩትን ከመለሰ የተጨነቁትን ከመለሰ ብዬ ነው። ብሩኬ ከሆነ አስተላልፈው ካልሆነም እንግዲህ መናገር ስላለብኝ ነው። ሰላም ላንተ ይሁን ወንድሜ ስርጉተ ገብርኤል ነኝ። አሁ ለመንፈስ ቅዱስ አህዱ አምላክ አሜን። እንዴት ሰነበትክ ወንድም ብሩክ? እግዚአብሔር ይመስገን ደህና ነኝ። ጥቅምት ውስጥ ያየሁትን ለመናገር ነው። የሚጠቅም ከሆነ ታስተላልፈዋለን፣ አሊያ ግን አንተ እንድሰማው ብዬ ነው። ስራ ቦታ አዳሪ ነበርኩኝና እዛ ሆኜ ያው በህልሜ ነው እዛ ሆኜ ውጭ ላይ እኔን ደጋግሞ ይጠሩኛል። አቤት ብዬ ውጭ ስወጣ ፀሐይዋን እያት ይሉኛል። እሺ ብዬ ፀሐይዋን ላያት ስወጣ ፀሐይዋ በጣም ትልቅ ፀሐይ ትሆንና ዙሪያዋ በአረንጓዴ ቢጫ ቀይ በሚያምር ቅርጽ ባለው አረንጓዴ ቢጫ ቀይ አበባ ቅርጽ የያዘ አረንጓዴ ቢጫ ቀይ ዙሪያ ከቧት አያለሁኝ። ይሄንማ ፎቶ ላንሳ ብዬ ስልኬ ብሎ አውጥቼ ወደ ላይ ባረግ አይታይም፣ በአይን ነው የሚታየው። እንደገና አይቼ ገባሁኝ። አሁንም በድጋሚ ስሜን ደጋግሞ የጠሩትና አቤት ስል ፀሐይዋን እያት ይሉኛል። እሺ ብዬ ለሁለተኛ ጊዜ ፀሐይዋን እያታለሁ። ፀሐይዋ ቢጫ በቢጫ መስቀል ትልቅ መስቀል ነው። መሀሏ ፀሐይ ነው፣ ዙሪያዋ ግን መስቀል ነው። በሚያምር ቅርጽ ያለው መስቀል አየሁኝና በጣም አሁንም ግርም ብሎ ተደምሜ እገባለሁኝ። አሁንም በሶስተኛ በኃይሉ በኃይሉ ይሉኛል። አቤት ብዬ አሁንም ፀሐይዋን ናያት ይሉኛል። አሁንም ሳይ ከአንዱ ፀሐይ ጎን ሌላ ፀሐይ፣ እንዴ ሁለት ፀሐይ እንዴት በአንድ በኩል ስል ሶስተኛ ፀሐይ፣ እረ ሶስት ሆነ ስል አራት አምስት ስድስት እያለ እንዳለ ፀሐዮቹ መደዳ ከምስራቅ እስከ ምዕራብ መደዳውን በሙሉ ፀሐዮቹ ወጥተዋል። ፀሐይና በቀኝና በግራ በቃ ሰማያዊ ነው የሚታየው። በመሀል ግን ፀሐዮቹ በመደዳ ወጥቶ እንዲሁም ሰማዩ ለሁለት የተከፈለ ይመስላል። ኧረ ሰማይ እኮ ተሰነጠቀ እያልኩኝ ይህንን ፀሐዮችን እያየው እየተገረምኩኝ ባነንኩኝ እላለሁ። እሺ ወንድሜ አመሰግናለሁ፣ እግዚአብሔር ይስጥልኝ። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ሰነበት ወንድሜ ብሩክ፣ እንዲሁም እንደ ኢትዮጵያ የዓለም ብርሃን ቤተሰቦቼ እንደምን ሰነበታችሁ? እኔ አንድ ህልም ያየሁትን ህልም ለመመስከር ነበረ። በቀን 28 ለ29 አጥቢያ ያየሁትን ይሄው ምንድነው የማየው?
كسوتش كار يهونا وش إسفرا لي تسبن وش بلنا يمنا رام سلا وقتو هني ثانا قديم نبر السومن دنا أرداها بهاجراتين بأميرا بكل ميجاواو تكوهر طال أهون لاي سندم بكيلو متهايبر هونوال إيان كلهم ثرنا لكن النوران بمحال كما كاكلاتين بوش أجر يمينور عند ثالك عند منيلان ينقركو اندميهون بإثيوبيا يعلم برهان ملك تنقروال يلال بفيد جن بونو يتكاومي واندمينا برا هلوم إيسامو ينسيهورا كذيا انيم اندي بمالتو بيشا دسيلنينا جين بيجو اندي قجت عدر قوال لهم ليلاو داقمو ازياو كاللوتوس ديتو سنوت كتسوسنو محال مالتنو ياباتا چنن يسالساوي تيدروس تمرتن كفتو يادام متالو ليلاو وداونو كييريننا دمو كاند اهتيغار ليلا بيت صوات اتتن وطتن منغلا اياوران ييهدن منتلين يالج قدم ودا صوات محابر بيت سنقبا فوليسوچنا يغاكالات يتكتاتلون ياسادلون يفلقون نبرا جن لاغيوننا لياون عايشلون الچالون يالج اياوران ودا بيت ينقرچن ودا بيت هاچن نيدالن بدقامي اهون اندايزون بلن اندگنا ودیو منگر لاییدن مالت نو بریلا منگر داکوارتن نیدال بوالام بدنگاتی سنکا که زدیتو زدنی ساعت کارواه کابی لال ساعتو مندن نوانی زیلای براسی تگن رداف نگر اندنیا سیک اوومی ینب برو وندمی ویچ اگر یالو نا لیلو چم یمیک اوومونو نا میاس سادلو گناس لیتو پی عالم برهن مدکت اندمی مسکرو نا بهگا کالاتمی هون كيتوبيا لمبرهان ويش يهون سووش ياساددون اندم ما يكتلو اندم يتاوكنا سلازين بفتسوم سألوت سناسك دات ما برتات عالبن الالهم والدتن ساينين انجدي واندمي بروك يهي يتاك مال بلاك عصوك ليتوبيا لمبرهان بيت سووشاچن اندتاك غرابيينو سلاسا ماچون يامساقنا لو اقزابير كولاچين غاريهون እናታችን ድንግል ማርያም በምልጃዋ ትርዳን ቅዱሳን ሰማዕታት አባቶቻችን ሊቃነ መላእክት ሁሉ ከኛ ጋር ይሁን እላለሁኝ እግዚአብሔር ይስጥልኝ አመሰግናለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ بيه آمينيه اكزابير يادر رغلن دنك تا عمر دنك سرا امسه كرارلو انده من كرماتشو يتيب عالم برام بيس سووش بومولو انيا مرحاني عالم ييس كروسس يتباركنا يتمسه قنه يهون بتام سلامنن نازاري سفينو عطر عدر جيتا قل الله سلا سوا محابراتو ينيا سوا محابرات يتدر رغلن دنك تا عمر نتلا مسكر سلفل لكونو نا كما جمعره على جمعره نا بروكي چگر قومتا طورنات جمعره رأي علاي منن نادرق سلو عندقال نگروين بردن كمسكر نتل مسكر سلفة لكونو نا من علي مسلا چوينوه مركبو كو وحواست مولا اسوا كفية لكني متا چو نا انتن دغنا يكزافر دنك تعمر متمسكر بس عدر رسالة چو مالتو نوائزا چو ولو نگروين بردن نا دنك قال سلوه نبينو እንዳለው ትክክል ነው ቃል በቃል ላይ ተፈጸመው ናሱን ለመስከር ስለፈለኩ ነው መጀመሪያ የመጀመሪያ መስከርነት ማደርጎ በካህናት ዙሪያ ላይ ነው ካህናት ከቤተ ክርስቲያን አባረሩ ቤተ ክርስቲያናት ሳለም ብሎ መናፍቅ ናቸው ድንግል ማርያም አያምኑ ቅዱሳናና አያምኑ ቤተ ክርስቲያን ለማፍረስ የመጡ ነው ብሎ አባረሩ ከነሱ መሃል ብዙዎች መጥቀስ ስለማልችል አንድ ዋናው በዋናው ለጀመርና የወረዳ ቤተ ክህነት ገንዘብ ያጅ እኛ ያለንበት የክዳነ ምረት ቤተ ክርስቲያንም ሰበካ ጉባኤ መሪ ሆኖ ይሰራል እሱ ከፍተኛም ተናጋሪም ነው አሳማኝ ነው ተጾኖም ፈጣሪ ነው ለኛ እንደገና እቺም ያላደረገው ነገር አልነበረምና ከዛ በኋላ ምን ተፈጠረ መሰላችሁ ጦርነት ተከፈተ አርነሲ ከፈት
هزو تجانا نك أنا كتماو أبو ملو يقرب بيتي نبرة تسبسبو وده كسل سابا لايسو كبيتي هدال كبيتي هيرو يسبسبنا عند بيت تا قرب زاوستلاي بالبت ساعات مدف تتكوس يمدف فن التاريم قرقر وسنتك قبا كسو وچو محال سيارف عند هزان ليلاسو قلسو ساينكا لم مرقيتاو كهان منو لسو ليجتا غرا اجو መታጠፊያው ላይ ጉልበቱ ላይ አጥንቱ ሰበረ። በጣም የሚገርም ስቃይ ነበር በአይኔ ያየሁት። እንግዲህ ያላደረገው ነገር የለም ስለኛ እና ስቃይ ስቃይ መስላችሁ ለህክምና በማይመች በከባድ ፈተና ውስጥ ገባ። ይሄን ደረሰበት አሳጠረ ለነግራችሁ አንድ አንድ ሰውንም ማነሳው ብዙ ስለሆነ የኛ ሁለተኛ መስክርነት መስጠው እንደገና በማህበረ ቅዱሳን ብሎ የሚጠሩት ማህበረ እርኩሳን ናቸውና በእነሱ እንደገና የመጀመሪያ የማህበረ ቅዱሳን አባል መሪ ዋና ሐላፊያቸው ሰብሳቢያቸው እንደፈለገ የሚነዳቸው እንደፈጣሪያቸው የሚያዩት አንድ አለ። እሱ እንደገና መድፉ ተተኮሰ። ሶስት ሴቶች ከሱ ጋር ነበሩ። ሴቶቹን ትቶ ለብቻውን እግሩን ቀረጠው። እግሩን ተመታ፣ ወገቡን ተመታ፣ ጆሮውን ተመታ። እሱም በሞት አፋፍ ላይ አለ አልኳችሁ። ማህበረ ቅዱሳን በጣም ያላደረጉት ነገር የለም ስለኛና ሰንበት ትምህርት ቤት በየከተማ አሰማሩና የቤት ስራ ተሰጣቸው። ሰንበት ትምህርት ቤቶች እያንዳንዱ ሰው አሳምኑ፣ እነዚህ ሰዎች እንዳያሳምኑዋቸው መናፍቅ ናቸው ብላችሁ ቀድማችሁ እናንተ ካልሰራችሁ ምን ሰራላችሁ ተብሎ በየከተማ ተበትነው መሰንበት ትምህርት ቤት ሰሩ ብለው ሲመዱ የነበረ ይሄ ዋናው የተመታ ያልኳችሁ ነው። ሁለተኛ ጓደኛው ቤቱን በመድፍ ተመታ። ሶስተኛ ጓደኛው ልጁም ሚስቱም ራሱም ንብረቱም በመድፍ ተመታ። ሶስተኛ ጓደኛቸው ከነ ንብረታቸው ከነ ቤታቸው ሳይቀር ተመቱ። አራት ዋና የማህበረ ቅዱሳን ሐላፊዎች በመድፍ ተመቱ። ህክምና የሚገቡ ህክምና ገቡ። የሚሰባበሩም ተሰባበሩ። የሚፈናቀሉም ተፈናቀሉ። እግዚአብሔር ይመስገን ብለን ፎይ ብለናል። አሁን እነሱ የሉም ተፈናቅለው ወደ ሀገራቸው ከተማው ለቀው ሄደዋል። እኛ ለማስባረር ከቀሬውም ከከተማው ከሰራውም ከቤተክርስቲያንም አባረውን ነበር። እግዚአብሔር እንግዲህ በእኛ ላይ የታቀደ በራሳቸው ላይ ወረደባቸው። ተሰደዱ። ይሄን ያክል መከራ ደረሰባቸው። አሳጥሬ እንገራችሁ እንጂ የሰንበት ትምህርት ቤቶቹ ነበር ብዙ አለ። አንድ አንድ ምሳሌ ነው ማነሳው ብዬ ነው። ሶስተኛ እንደገና የቅርብ ጓደኞቼ ተቺዎች እና የማህበሩ የወጡ ሰዎች ነበሩ። ቅርብ ጓደኞች ናቸው። ማህበሩን ገብተው ነበር ያልገቡም አለ። ከነሱ አንድ ጓደኛ የነበረና ከብዙ ተመዝጋቢ ነበር መዘገብኩት ሰርዘኝ አለ። ብሩኬ ነግሬ እንዲሰረዝ ተደረገ። ከዛ በኋላ መዝገበኝ አለኝ። እኔ ማል መዘገብኩትም በኋላ ደግሞ ባሰበትና ትችቱ ጓደኛ ስለነበረ እሱም ነቀፊታ ሲበዛበት ወጣ። ከቤቴም ሸሸ። ከቤቴ ማዋል ማደር መጀመሪያ ከቤቴ ብላ ያድራል ከኔ ጋር አይላን ላይም ነበር። ከዛ መናፍቅ ነው ስለተባለ ወጣ። መጨረሻ ምን አደረገ መሰላችሁ? አንድ ቻርጀር ነበረችና የተበጠሰ ቻርጀር ለመውሰድ መጣ። ቤቴ ውስጥ እንዳይገባ የመናፍቅ ቤት አረግጥም ብሎ በውስጥ ወርውርልኝ ብሎ ወረወርኩለት። መጨረሻ እኔን ለማናደድ እሱ እንደገና ነጻ ለመውጣት ጓደኛው ነው ብሎ ስለሚታማ ከነት ዙሪያ ላይ ችግር አለ ስንላቸው ከካህናት ጋር አብሮ እንግዲህ በቃ እንዲወዱት እንዲያከብሩት ማህበረሰቡም እንዲቀበለው ወንዱሙ ሊያቆርበው ይፈልጋል። ወንዱሙ ሊያቆርበው ሲፈልግ መጀመሪያ እስኪ ጸበል ለሶስት ቀን ለአምስት ቀን ተጸብለን እንምጣ ብሎ ይሄዳል ወደ ጸበል ራቅ ያለ ቦታ ነው። ከዛ ጸበል እንደሄዱ ሁለት ቀን እንዳደሩ በሶስተኛው ቀን ለ9 ሰዓት ይሄ የሚቆርበው ወንዱሙ አቆርባው ያለውን 9 ሰዓት ለሊት ላይ በእጁ ያለ ይሞትበታል። አረፈ ወንዱሙ። ካረፈ በኋላ ምን ችግር ደረሰበት መሰላችሁ? የሚረዳው አንድ ሰው የለም እዛው ጫካ ጸበል ውስጥ ላይ ሬሳውን ታቅፎ አደረ። ጥዋት ቢፈልግ ሰው የለም፣ እስከ 6 ሰዓት ቢፈልግ ሰው የለም። ብቻውን ሬሳውን ታቅፎ ሬሳውን ጥሎ ከተማ መጥቶ እርዱኝ ብሎ 8 ሰዓት ሰው ደረሰለት። ይሄን ያክል ችግር ደረሰበት። እሱን ሳይጨርስ 40 ቀን እንኳን ሳይሞላው የሞዱ ሙሞት አባቱ በጥይት ሞተ። አንድ ጓደኛው ከቤት የመጣና ስማ ወንድሜ አለኛ ቤት አልኩት። አንተ የእግዚአብሔር መግዘፍ ተወረደባቸው ያልካቸው እኮ ቤተሰቡ ቤተሰብ እንዳሳስጨርስ ብለው ነበር አሁን ደረሰበት እኮ አለኝ። አዳም ምን ላድርግ ብለው ነው
فرسي هادر سالن جاي واقعام كوني نقرب نبرال سماني من جبية قارت كتنام بزيلي كارش لسهولة تنيا رمون دم سالي لانسا غوري بيت نبرن مزقبين سيلي نبرا تمزقبه واتاسوم مكي رشاتنا الدرنا مجمرا لما همرا قدسان مين اقراتشو ايهم اهون ملاتشو سوينو كزا لبيت منقستم هيدو نقراتشو لهزو نقراتشو لكريم نقراتشو نزي منافق ناچو تبولو كهولو تغللن بكا سو اندمن عدراچو راسه توتو نبرنا بسو بسو يو مكنيات انا من درسبت مسلاچ يمجمرياو عند بطام يودو تلك بري نبرو 45000 ياسيزو الغبايا وسدو بنيا بطام ود نو مكنياتو رايا لاي بطام ركاش نو انسسا 45000 ياسازونا الشطوم بلا يملسال غودي بيت كتملس بهالا بريو بسامنتو يتاممال በሽታው ደግሞ በእንስሳ ላይ ታይቶ የማይታወቅ ነው በቁሙ ተላ በሬውን ተላ በጣም ተላ ትሎቹ ራሱ ወፋፍሮም ወፋፍሮም ናቸው ከሱ ከቆዳው ጋር እየወጡ ወደ መሬት ይወድቁ ነበር ሸተተ በቁሙ መትላቱ ብቻ ሳይሆን ደግሞ ሸተተ ቤቱን እንጀራ መብላት አትችልም ግቢው በክተበከለ ጠቅላላ ከባቢው ጎረቤትም እኛም ሳይቀር ተበከለ በቁሙ ተልቶ አንድ ወር ሙሉ ተላና ሰውየው ተሰቃየ በቃ እንጀራ መብያት موتا بريون هولت عند بلو هولتنيا ميشتو بوتا در تدفرج سوستنيا لراسو للجو كفتنيا دبدبا در سبت عراتنيا وطادوروش ميارف بيت كسو بيتون عمتانو بكا انجراي سرال نسيبلو تال وطيل سرال نسيبلو تال سي سرال نسيبلو تال مجرش عمتانا وندم يمن عدر جينو زهريني تك ايامي اني من بديونا باكاشو يكرتا در قلين እኔ እኮ ሳላውቅ ነው ያጠፋሁት አለ እንግዲህ ቀጥል ዝም ብለህ ካሁን በኋላ ወደዛ ተመጥመጥ የፈለኩ መርጣሃል መንገድን አጽና ለዛው ሄዳልኩት አሁን ይሄን ብላችሁ ሰውዬ እንደገና አጋጣም ዛው ያለ ልጨርስና ጦርነት ተከፈተ ጦርነት ተከፍቶ ሰው ሁላ ከተማው አንትቷት ሸሸ ወደ ቆቦ ወደ ወልዲያ ወደ ድሬሩቃ ወደ ገጠርም ወጣ ወጣ ከተማው ባደቀረችኝ ያለንባት ከተማ ብቻውን ቀርቶ ነበር ጎረቤት ስለሆን እኛ ስላልሸሸን እሱ እንደገና በቲቪት እኔ ማልሸሽም ብለ ቀረ ጦርነት ሲከፈት ከፍተኛ ጦርነት ነበርና መጨረሻ ሸሽት ወዴት መጣ መሰላችሁ ወደ እኛ ቤት እንዳይመጣ ተበደው ጎረቤታችን የኛ ጽዋ ማህበራለችና ትልቅ ሴትዬ ወደዛ ሄደ ከዛ ሄደ እንዳታስገቡት ብያቸው ነበር መጀመሪያ እነሱ እንደገና ትልቅ ሴት ስለሆነች ሼም ይዟት ዝም ማለት ሳታስወጣው እኔ ሄድኩ ላያቸው ሲሄድ ውስጥ ላይ ተደብቆኝ ከተከተል ምንንም ተንቀጠቀጠው ስለው አረ መርፍል ይጨርሰው ነው ታዲያ ብቻ ነው እንደሚጨርሰው ያ ሁሉ ሰው አንተ ጋር ሞልተ ለምን አንቀጠቀጠህ አልኩት አረ ማበድ የኖረይ ታባቴ ልግባ አረ በመድሃኔ ዓለም ይሄ ቆርነት ባቆመልን አለ መጨረሻ በል ከዚህ ውጣ እዚህ መሸሸጋት ይችላል አንተ እኮ የናከው ያሳደድከው ማህበር ነው የገባህበት አረ ይሄ መትረፊያ ቦታማ ይሄ ነው ከዚህ ውጪ ወዴት መሄድ አልችል ባካችሁ ማሩኝ አለ አስወጣሁት ከዛ ቤት ወጥተው ወዴት ደግሞ ይሄዳል ሌላ ጽዋ ማህበር አለ ይችላል ወኛ ወደዛ ሄደ ከዛ ሄጀ ሳያቸው ሲሄድና ውስጥ ተረብቋል ምን እየሰራህ ነው ስለው ፍርጅ ውስጥ ገብቷል ተግላለህ ምን አርበተበት አንተ ውሻ ጅግናነኛ አላልከም እንዴ ወጣ ሄዳልኩት አባካችሁ ማረኝ ብሎ ከዛ ቤትም አስወጣሁት እና ምን ልላችሁ ፈልጌ ነው መጨረሻ አስጥሉን ይያለ ይመጣል የተባለው ይሄ ልጅኛ ጋር መጣ አሳጥሬ እንገራችሁ ረጅም ስለሚሆንብኝ ተግላል ተግላል ይያረኩ ነው አራተኛ ተአምርነት ባጠቃላይ ራያ ላይ በጣም ከፍተኛ ጦርነት ከፍተኛ ችግር ላይ ደረሰበት ህዝብ እንደ ህዝብ ንብረትም እንደ ንብረት እንስሳም ሳይቀር ከፍተኛ ጉዳት ያስተናገደበት አካባቢ ነበር አሁን መመሰከረው አጠቃላይነት የጦርነት ክብደትና የአባላቱ ጽናት ላይ ነው መነግራችሁም የመጀመሪያ ጦርነት በአምስተኛ ቀን 11ኛ ወር 2013 ዓመተ ምህረት ላይ ነበር እኛ ጋር የተጀመረው በዛን ሰዓት መከላከያ ወጥቶ ወደ ቆቦ ሲወጣ ወያኔም ከትግራይ ተመልሶ አላማጣ ሲመጣ ያስደ ያደረሰው ጉዳት ከፍተኛ ነበር በስሜት ነው የመጡት እና እቃም የለ እንስሳም የለ ሰውም የለ በቃ ምን አለ ገልብጥብጥ አሮግል በጣም ከፍተኛ ጉዳት አደረሱ እዛን ጊዜ የጽዋ ማህበራችን አባል ቤታቸው ምንም ሳይነካ እግዚአብሔር አክብሮ አሳለፈ ሁለተኛ ጦርነት በ27 አራተኛ ወር 2000 14 ዓመተ ምህረት ተካሄደ ይህን ጦርነት በጣም ከፍተኛ ነበር በጣም ከባድ ነበር 12 ሰዓት የጀመረው ማታ 12 ሰዓት ከ8 ደቂቃ ነበር ያቋረጠው አንዲት ከተማ ውስጥ ላይ ትንሽ ከተማ ናት እዛ ውስጥ ነው
لسكن دكان عرفت يلا لبت بدورن بعير بمدف باجر كتما وستلاي مشغو كتما إني ألين بيت كتما يانداند بيت مشغلو إني أخزابير مسجن وتدروشو بمشغ كبيت على يازم إني ألين بيت بيت منم ملام قاكم أرنتم بيت غرب بيت هچن بمدف سيمتو الريت هچو هتسيبزا لجروش أوس كميلة ينبرت أرنت فنت آریم کان بیت یه سوام هبر را چینی آلود بته بیت فنت آریم کان سعی کبا مستیات نو ابزاری این ببرو مستیات اون کان سعی نکا سعی رگف یا مهول ماری تین کت کت لجروچ او میلی چگر سیدرس منم سان نهون مدهانه آدمی یسوس کرسوس به اسات هاترو به کدوس عملیت به کانت به نگل ماری عمل اجنت به کبر عصر حولت ساعتی این ببر ملک آنی این ببرو تورنت به سلام وطن مکنیاتی هم ملاقات کنیش که تمانات آرونت و ازیش که تمام استنده دنبرنات دنبرنات یا ما رام ارتفشال دنبرم میبالو یا ما ران نیت کرکل مگنانیا مسمبرنات کنیش که تمانات موواگیا چوندگان استوانات که قبلا متونی اگر ارفال و یانه می اگر نمیکنم تو زاونو آرونت میکارم وحدان سه استنیا آرونت حیاتن که ولت کن باحال حیاتن آرتن یاور خلاص شاسر ارترم متدگم اندگان از زاو ملکان آرونت کاید یم جنب مراکن حزب تو لیلیت یللم خلاص تی نیاکن سی جنب مرم لیلیت وقت تو ل اینجا بیچانه کردن وس وام هر کتام استله آهن سی که هدم بیته چنال تون کوه کوه فنت آری مال جب با مرف مال متن و تدر مال جب با مسالم متن بیچه چنی آلن او کو که کتام استله اینه نادر رجل آرات تی نیات آرنت بتام کبارت آرنت عندیت کتام استنش کتام لای آرون تکه ربط به زیرهولت اسکه سواد به ورهولت ولت شهسرام استعمت مرد لام مستکن سدستکن ملو کفتنی لیلیتم کن میال ارفت آرون تی تکه ربط کتما یا کتما نبرد کتما اند کتما یلچو مجبوران دنگر کوچو ما ویانند متا حزبو تیروال اینجا مهبر بیچان از او کتما ول ول میل متاجنی وتات اینجا بیچان لیلا وتات که آسرارت آمد اسکم آربا میست آمد راش آن دو تا سیت موند میلهم خلوت اول تو ولی اینجا چیک تنش که تمایل لچو که ویانه وقت درگار من تاییو اینجا مهربان عبارت بیچانو آگاه تاموهنن دگنا وقت اتنن اینجا مهربانت علامت آنایالنو رایالامات آستیالنو تنشینن وقت اتنن بتالو ویانه مسافر لگینه ماسگیمنن ماسگیمن نه نبود مرد جایو سرالو دیها درگالی یا تو کنال ولو یاسه بالو اسفل لگی هنن بهت مودنج ورسو که تم دنبن ورود تدر نسوجار خاگزنو بهت آماسفل لگی سوچی نن نه منم زمهل لای بهمی کار به ساعت راست منم یه نکورم بیتاشن مالگبم اهل او تو هم تو عیلونم به ساعت هات ریات رنال سوگر اصله فنگذاشر یا چیال کوچول سدست کنی تکه دچوت آروند علاتای گل سوم یه نویل مسکر وال چلم بیچه ایدنو گذاشر اینجا به مرک آره تو مامسک گنو آنانی آزاره به سه تاوت آچو دانیل که ترابا آنام سه تاوت آچو من هواری اتن که استرا تاوت آچو نلاله بینجا لای اینجا این با اینجا این با این با نمیکردمی سدست کن ملوت آرنو تکهیرو آندیت که تما وستلای لذام آسنا اینجلا گربه تیلا خلو تابنلا بود تابت بیت بیت چون زوکت بود تابت یه وثادر سفر نو کامبنو که تما بومله وثادر کامبنان منوری آچو سفر آچو مشکل چو به دوزر تو کفر زیگزاگ جیت می‌تانم یان دام دویت مشکل او که بیت هست اونو نمی‌واقعت گور بیت چه چنیالو اینجا از او مهربان گور بیت لایالو و تادر نمی‌مونه می‌تاقوس از اوست اونو نم اینجا مهربانات بیت هچو باست زوکت وست لای تگرت کم متوال به امنت من نمی‌سو شایشش مالاتن وست لای کر رو یه سدست کن سکه هر کن نالیت مجبو کان مجبو یه سکه دم سری ساعت کانی لهم میگر ما چوشم برانه برای تنش میبلوت داره کنجره خاگونی داره کنجره نه برای سال فوت وقتی لای وقت سه تاکت داتل نمیسرات گزیلم بیتوی کت کت آلی ربت ربت آلی مرفو چوفن تاری گورو بیت سیم مت تاست سماله نه بذم کبر نبرای هت آورنت اینی چنده کنی بذم بکا من یا آبایی راسی آدرلم آبالاتو ی تو گام ماکرت سلون کو من آبادی لادرگاچویی سی چنده کنم برنا آن دسوم ساین کبن بیتاشن فنت آریم سعی می‌کنم و تدریج بیتاشن سعی کنم به من کالات لنجاراشو اجزایی هریم مسکن لذیم هبریت اران مرهانی عالمی یسکورس سعی کنم بایکن نه آتی اینا اما هبراشو که فدرگو مرهانی عالم مسال لفو میگرم آتشو کوچک گردار سب براسو مالک نکه گوره بای
غوره بيت هنا ميردا هم يلهم هلو ششته وتوال ينيا مه عندي كتماس ينيا مهابر بيتشا قرر كبيتو كبيتو بيتشا نا لمن من لا درج شلا الله بقى من قال هذي اللينيم زابيرين مسجن بسلام الله فند لا تشنو كذا ساتر لمن ناقرمو يسلام كومتي أنا برو سلكا جواي أنا برو يسمت مرتي بيتنا برو بيتك هنا توم هزبوم تقل الله شش كتما بتشاچن تقطع ترنات وتدورچن برو وياني أرباك كاتشوش وياني وسرتشوال ياسرتشوال ما سلطني ياسقبتشوال ويس وما هبرم كأنا ما تسبع سبو بيجي بيتاچن ذكرو أرباك كاتشون دايجد لواشو يه باندرا سكلاشو يه بانر أدرجاشو إنديتن واتأتناشو واتأتوناشو إنديتن وزيغا مسبس سبوت أربنا تاچو تو من أسبعشو نوالون እንግዲህ ክርስቶስ ያለንኮ እስከ ሞት ድረስ የታመንኩ ሆነ ያለው ለሰማዕትነት ተዘጋጅተን የተቀመጥ ነው የትም ሸሽን ከእግዚአብሔር አናመልጥም ካዳነ ያድነናል ባይሆንም እንደ እምነታችን አድርገው የተባልነው አድርገን ከቤታችን እንቀመጥላቸው ነበር ትላልቅ ሰዎች ነበሩ የሚመክሩን ይሄው እነዚህ ሰላም ኮሚቴ ሰበካጓይ ሰንበት ምርቴት ቤተክነት ህዝቡ ጠቅላላ ወጣ ሸሽ የለም አልነበረም እኛ ተቺዎች የነበሩ የሰላም ኮሚቴ አራቱም ተመቱ ተደበደቡ ታሰሩ ሰበካ ጓይም ደነገርኳችሁ ዋናዎቹ ተመጣ ሶስተኛም ጀነሬተር ነበረ ጀነሬተሩ አቃጥሎ ራስ ደብደውት ሰንበት ምርት የትድራሹን ጠፋ ቤተከነቱም ጠፋ ህዝቡም ሸሽቶ ያው ታውቃላችሁ እዛ ቆበላ ያያለዩ ምሪያ ስለምትሰሙ የራያ ህዝብ ተቀላላ ሸሽቶ አማራ ክልል ላይ ከረመው እኛ ብቻችን ጽዋ ማህበር ከተማ ውስጥ ነበርን ቆየን በዛው ቀርተን ማለት ነው አምስተኛ ላይ በጣም መጨረሻ ላይ ተስፋ ቆርጠን እንግዲህ በቃ ለሞት የተዘጋጀንበት ጊዜ ነበር ጦርነት ወደ ጦርነት ከተት ወያኔ የመጨረሻ ሲጨንቆ ከ14 አመት እስከ 60 አመት በሙሉ ወደ ጦር ግንባር ገባ ተብሎ ተወሰነ ነበር እኛ በዛን ሰዓት ወደ ቆቦ መሸሻ አንችልም ወደ ነሱ መግባት አንችልም ያለን አማራጭ ቤት መዝጋት ብቻ ነበር በዛን ሰዓት ከፍተኛ ሰው ያዝን ከ14 አመት እስከ 60 አመት በሙሉ ሴትም ወንድ በሙሉ ወያኔ በእያንዳንዱ ቤት ውስጥ እየገባ ግፍፍ አድርጎ ወሰደው የሚገርማች ቤት ሲገባ ራሱ በርሜን ይፈተሻል ፍሪጅ ይፈተሻል መዝብሎቹ እንትኖቹን ይፈተሻሉ እኛ ያለንባት ቤት ግን እንኳን ቤታችን ገብቶ ሊበረብሩ እኛን ሊወስዱን ይቀርና በራችን እንኳን ሳትንኳኳ እኛ በር ጋር ይደርሳሉ በራ ደርሶ ማን እንደሚመልሳቸው አላቅም ተመልሰው ይሄዳሉ ይመጣሉ ተመልሰው ይሄዳሉ ይመጣሉ ተመልሰው ይሄዳሉ ለአንድ ወር ከሶስት ሳምንት በሙሉ ከአንድ ቤት ሳንወጣ ከቤት ውስጥ ሳንወጣ ተዘግተን ገፈፋው መድሃኔ ዓለም አሳለፈን ከዛ መሃል በጭንቀት እኔ ላብድ ትንሽ ሲቀረኝ በቃ ጭንቀት ከቤት ውስጥ መውጣት አቃተኝ መውጣት አንችልም መጨረሻ ጧት ጨነቀኝና አረገኝ መድሃኔ ዓለም ይፈልገው ያደርግልኝ ያዛርማ ቤተክርስቲያን ደርሼ ስላሴ ደርሼ እመጣለሁ ብዬ ወጣሁ ወንድም የነበረ አንዴት ጓም ማከርተኝ ጋር ነው ያለነው አንድ ቤት አባክ በማርያም አረ በሚካኤል አረ በእናትህ አትውጣ ምን ተስፋ ቆርጠህ ነው አረ ደርሰናል እኮ ትንሽ እንጠብቅ መጨረሻ ከቤታችን እስከሚያንኳኩ ተጠብቃለኝ ዛሬ አልቀርም አልኩት እሺ በቃ መያዘ ስለማይቀር ወደ ውትድርና ስለሚወስዱ አባክ ብር ያዛለኝ ብርም አልይዝም ዳዊትየና ነጠላይን ብቻ ይዤ ወጣሁ መንገድ እየሄድኩ መሰሪያ ቀባብሎ ወጣቱና ሰይቱን እየወሰዱ ታያቸዋል ፊት ለፊቴ ላይ መሃላቸው አቋርጬ ሄዳለሁ አይን አይኔን እያዩ ዝም እንዴት አይዙኝ አሁን ይዙኛል ለላል አይዙኝ ስላሴ ደረስኩ ስላሴ ተሳልመ እየመጣው እንደገና አንድ 30 ወታደር መሃል ላይ አስገቡኝ ዝም ብዬ መሃላቸው ቆርጬ ሄድኩ ወዴት ነህ ከየት ነህ ሳይሉኝ ዝም ብሎ አይኔ ያዩ ዝም አሉ ሴቶች ትላልቅ ሴቶች ነበሩ ሌላ ሰው ስለሌለ ከተማው ላይ እርጉዝና ህፃን ያዘች ትላልቅ ሴቶች ብቻ ሽማግሌ ነው የምታገኘው እንጂ ሌላ ከተማ አላማጣ ላይ ሁሉ ምትል አንድ ሰው አታገኝም ነበር እና ምንም ሳይዙኝ ሳይነግሩኝ ሳይናገሩኝ ምንም ሳይሉኝ እግዚአብሔር ይመስገን የድንግል ማርያም ልጅ ያብርሃም ይስሐቅ ያዕቆብ አምላክ ሰወረ በቀን በጠራራው ላይ አይናቸው ይያዩ ጋረዳቸው በሰላም መጣሁ ሰው ገረመው በጣም ሁለተኛው እንደምየም ነበር አንድ ቀን እንደዛ ሄዶ ነበር እሱም ምንም ሳይነካ ማንህ ዛይሉ ተመልሶ መጣ የመጀመሪያ ገፈፋ ወያኔ ያደረገው በጣም ከባድ ነበር በጣም ማለት ነው አንድ ሰው እንኳን አልቀርም ያሳዝን ህፃናትም ሴትም ሳይቀር ሴቶች ራስ ምን ያደርጉ ነበር መሰላችሁ እኔ ልጅ ያለኝ የተባለ ልጃቸው ጥታቸው ይፈተሻል ወተታለው የለውም ጥቷ እየተባለ ጥቷ ይፈተሽ ነበር
شماغلي هنا راسو تنشو قلبت خلات لي عنشي مشي قوست قوم قوش بلاي تتوكش على شيء تبالي إنيا هو تاتنو نيال قواتشو نبيانسس كسالاسا سكاسرا سمنت عمت كسالاسا عندس كسالاسا كاسرا سمنت عمت بلاي نيال لونو مهبراتشي نسانا دنو أنا يو سانواتا يا هول مكارا سدس جزية سبات جزية أرنسي كفت يا أورا راسي كاير عندو سي جبا عندو سي واتا يهو زابيرين مسجن مهبراتشي دس أنا شارلتش سوى مهبراتشي راسون كونا لا قارتن بس أرنت مهالم بيهون أرنتي يتكاير بيت ربك أن برمن تتاو أنا زابيرين مسجن تلوكو جففا لا أمسى مسكناتي ميهون يتدرجون تصورنا اللفن سدستين يا مسكرنا يتلاي كنيا سوى مهبرات هلت وندمو تشاتين واندو ليجدل يوسدتال ليليت كاني زوت هدو ليليت سو بماي تاوك بتشاكا وسدو ليجدل توسنبت هدا وسدو تزاوك على متيك تايكوت ملسلاتشو موبايلوم سي فتش بانري تي بالم برهان على كزام ملوك توشو على ياو تاوكا تالا في تي بالم برهان ابزانيا ابالاتلا وستاشو موبايلاتشو ميز باندي راونات باندي راو كايو انت فانو نبلا وصور سوست كان اصاروت جاكا وستلاي مغيب ميل اللو مالتنو انا سوست كان قويتو يقدل تال تبلو هزبي يالك اسو ايال ريساون مكي متال يتي تطلتيون يتي كبروتيون لامو راي ستتو يتبال بنبرب بساعت لاي طوات بسوست نيو قل لاي تزنانوتو كبيتا چن متال اغزابيهر نامس گنو اللي أباك كاتو غزابير نامس يقول لي من مي يقعد لين يمتمت حبتي يتجدد الكبت يلين يمت علو ينقر علو ملص الله شو حاله تملص وجهه علو سايقعد لين ترف كولو ليرشونت اللي قال لي تتحسبه بكبر مرهاني على ميسك روسس ملصو ولا تنيا إيه قبر مكيل مبالون دماغ كنا ولدك يروس عندنا اللي قعد لسوم تهذا سواس ولدك أنه ولدك سوم تاسورة وش أكله يقدر سوم من مساينك بكبر تمرل سمتة ولدك تأكله رشون توصلنا باتشولا سواس كان أكله لي وصلنا بس أنا ساعتين بروح أكله أشوف إن كان لسواس كان ليا كوي يركرنا لكاله متيجك كاله سكمة سات كان جزاي سوتهم جنبار هنا ميلو سو يركز بيت رئيس أكمل يتكمل بيت إيه نجا بيه والزمن أي كلام سورة كسميك أبرومي إلا ما هوني آمورا سسانو يالو بي برهاو آمورا يزورال ريسا ورقونو متاقينيو مسارا ورقونو متاقينيو لكا مفتر هنتت ألا هوني نيا يالو نبتاك بابينا يهو نزي سو بركسد بس ساعتلاي نزي سو وشيقن سو استقن عراتكن تاسرو باكبر تمرلسو وندومو چاچن يزوا مهبر عبالاتو چاچن ميكا رشا سل راسي من لا درق مسا عندكن غففان برو وياني لاي وطع يتبال أسفال تلاي كوطع منغر كايو من الشاوش ياس قددو وسن يتبالي ودو طرن تقبالي يتبالي ياسرون برنا يوسرالو كذا عينينا ولدتهانا من تبالي سوا مهبراشن طواتة نستن ودى بيتا كرسان ماريام كان نهيرالن أسرون يازون كبيتا كرسان نسان قبا وسنون اسر بيتا سقبون اسر بيتا ندقبان اكي ولدتهانا يالكواتشون ندقبان من الاتالو سمي يالكوات ودى الدراشة تقبيننا برلايك ويا يالكوات من لادر قالكي سيتوش قال لكو حالا ميموتو الناس ورا وسط سيجو وانش ورا حالا تملش زين برش تملش علش منش انداي منش قالش تملش علش قالتنا برش كت بلش ورا بيتش جالش على قات كسر بيتو مي غرما شنو نا هيدك اراني على رغم علش زين برش تملش ورا حالا اسر بيت انداتغي ورا وسط قال قات اشي بلا ورا حالا تملسج الناس سو غف ورا وسط ياسغب بوليسوچو موچكو ك 20 30 بلاي بوليس عل عيناچو ياييه سو ورات اغزابير زين بلاك بلاك اسر بيت ورا حالاته ملس هيدك تيك هيدك بقى بيت وادرسك منو ساعه تتاسر اني اندغنا تاسري اسك 7 ساعه والكو وسن قالو يعني هيدم قالكواچو على هيدم سلاچو ورا وطا ورا وچ مچاون اسرت بلوا اسوتين ايه سويه وچاو يتاسر تبلو ورا وچ وطاو ورا وچاو وطاونا نسو وچ لا مساچو يبل يالقط بي وطاو مانه كيتني سايلي زين بيك اسر بيت وطاو ايه ميدنقنو اني بحواريا تاريخ نو اندز مسماونا اني امدز يتدرجلي انا وندموچ ايهيتوچي ايتيپيا عالم برهان بيسوچ يهن نگر يال درساچو گنا طورنت اجاچو لا يال درس يالاوقاچو مكرام گنا يمسلاچو ملائكتوم ترتر لا يالاچو يالامناچو گنا وستاچو لا يامنتا يالا سوچ اگزابير تقوتاچو اگزابير تقييماچو ለጥፋት ፈልጓችሁ ካልሆነ በስተቀር ለዛ አይነት ጥርጥር ይኖራችኋል ብዬ አላስብ ግን አደረራችሁ
እኔ እውነት ልንገራችሁ ከዚህ ማህበር ውጭ እውነትም የለም መንገድም የለም ብርሃንም የለም ለነፍስም ለስጋ መድኃኒት ከዚህ ውጭ ፍጹም ልታገኙም አትችሉም እንዳታስቡትም ከወጣ የወጡ ሰዎች ይሄን አሳጥሬ ለመናገር ነው እንጂ የደረሳቸው ችግር ሊነግራችሁ አልችልም አሁን እኮ እኛ ካህናትም ይለምኑናል እኮ አሁን እኛ ጋር የነበር ማህበረት እኮ እግዚአብሔር ማህሪ ነው ይቀርባይ ነው እናንተ መልሱኝ ወደ ጽዋ ማህበር አስገቡን በእናንተም ባንድ ገማ ሌላ ጽዋ ማህበር አስገቡን እኛ እንጀምር ይላል እኮ ከፍተኛ ተቸው ስለነበሩ እነሱ ልመልሳቸው አልፈልግንም እንጂ አሁን እኛ ጋር ማይለምነን ህዝብም የለም ገበሬውም በለው ምን በለው ምን በለው አሁን ሁላም ነን እና እግዚአብሔር ይመስገን ከብሮን መድኃኔዓለም እስከዚህ ያደረሰን ለምስክርነትም በቃ እና አይዛችሁ ለላችሁ ፈልጌ ነው ከዛ መጨረሻ ላይ የብስራት መነግራችሁ ነገር አለኝ እምነግራችሁ ትልቅ አባት አለ በጸጋ መንፈስ ቅዱስ የታነጹ በጣም አረጋዊ አባት ትልቅ አባት አለ እና ምን አሉ መሰላችሁ ቃል በቃል ስለ ንጉሱ ስለ አባታችን ስለ ንጉሱ ቴድሮስ የተናገሩት ቃል እነግራችሁ ፈልጌ ነው ቃል በቃል ያሏትን እነግራችኋለሁ እሱ ምን ይላል መሰለ በግጥም ነው የሚያቀርቡት ሲናገሩና እጅ የታመመ ሰው ይሉታል ቀጥቃጣ አይዛችሁ ህዝቦቼ ንጉስ ቴድሮስ መጣ አሉ ሁለተኛ እንደገና ደገሙት ከሰፊው አውድማ ላይ ይታፈሳል ገብስ መጣሁ ይያለ ነው ንጉሱ ቴድሮስ አሉን በዚህ ቅርብ ሰዓት አሁን በመነግራችሁም ወሩ እንኳን አልሞላ መጨረሻ ላይ ምን አልመሰላችሁ ስንት ጊዜ አፍኘው ለኑር ሰዓቱ ስለደረሰ እንግዲህ እናንተ በዘረኝነት ሳትገቡ አማራ ነኝ ትግሬ ነኝ ሳትሉ በፍቅር ጠብቁት በአታችሁ ዘግታችሁ ጠብቁት እሱ መጥቶላችኋል ሰላም ያወጣችኋል አይዛችሁ አሉን አልኳችሁና ደስ የሚል ቃል ነው ከዚህ በፊትም ያው መታወቁት ታቃላችሁ አንዳንዶቹ ነግረናችሁ ነበር የቤተክርስቲያኗ ከወግዘት ነጻናት ብቻቸውንም ያስተዳድሩዋት ትልቅ አባት ባህታዊ ናቸው ካህንም ናቸው እና እዛ ላይ ንጉስ ቴድሮስ 24 ሰዓት አግሪር ጸሎት ጸላይቱ ይያለ ለጉሉ ንጉስ ቴድሮስ ሳይነሳ ከነሰራው ይተጠብቅ ይያለ ብዙ ጊዜ ከሚጸል ያባቶች እነሱ ናቸው በግልጽ ነው ህዝቡ ሁሉ ስለሚያውቅ እና ይኸው ትልቅ አባት ናቸው እየመሰከሩ ነው ሰዓት ቀርቧል ቴድሮስ መምጣው ደርሷል ይያሉ ነው መጽናት አለብን አይዛችሁ በርቱ እግዚአብሔር ፍጻሜ ያሳምርልን ጀማሪዎች ሳይሆን ፍጻሜዎች ያድርገን መድኃኔዓለም ኢየሱስ ክርስቶስ ለኛም በእሳት አጥራጥሮ ለዚህ ምስክርነት ያበቃን አንደበቴም ከፍቶ እስከዚህ ሰዓት ተብቆ ለዚህ ድንቅ ምስክር ለመስከር የፈቀደልኝ አምላክ መድኃኔዓለም ኢየሱስ ክርስቶስ ይክበር ይመስገን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ረህሪተ ልቦና አቁራሪተ ማአት ዋሆዲቱ ጭንቃ አማላጅቱ ሳሊተ ምህረት እናቴ ወላዲተ አምላክም አመስግኑልኝ ስሟም ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረት ሁሉ አንደበት የተባረከች የተመሰገነች ትሆንልን በዚህ ጭንቅ ላይ እሳት እንደ እሳት በሚነድበት እንደ በረዶ በሚዘንብበት ሰዓት ላይ በእሳት አጥራጥሮ አጥረው እስከዚህ ሰዓት ለጠበቁን ለቅዱሳን ሊቃነ መላእክቱን ክብራቸው ይክበር ይመስገኑ አባቶቻችን ነቢያት ሐዋርያት ሰማዕታት ጻድቃን ደናግል መነኮሳትም ይክበር ይመስገኑ እኔ ኃጢያተኛ ወንድማችሁ ገብረስላሴ ነኝ ከራያ አላማጣ የትጓን መማከርት ነኝ እንግዲህ ይሄን ምስክርነት ሰጥቷችሁ እኔ ባጠቃላይ ነው እንጂ እያንዳንዱ አባል ላይ ምስክርነት ያቀርባሉ አሁን የመጀመሪያ የኔ ያቀርባሉ ቀጣይ እያንዳንዱ አባል እግዚአብሔር ያደረገለው ድንቅ ምስክርነት ከዚህ ይጣል እንደ በረዶ ከሚዘንበው እሳት ከማህበረሰቡ እንደተገለል ነው ከቤተክርስቲያን እንደተባረር ነው ከቀሪው ከከተማው እንደተባረር ነው ከሰራው እንደተሰደድ ነው ይኸው እግዚአብሔር እሱን ይሄን ነገር